ቢሎ የሰዎችን ጉድ እናንተ ጋር የሚዘረግፍን ሰው አትመኑት። እናንተ ነገራችሁትን ሚስጥር ሌላ ሰዎች ጋር ይሄድና ቢሎ ያወራችሁትን ጉድ ይዘረግፈዋል። በዙሪያችሁ ያለው ብዙ ሰዎች አይታመኑም። እዚህ ምድር ላይ ብዙ ዘመን ከኖራችሁ ፕሮባብሊ ልባችሁ ብዙ ጊዜ ተሰብሯል። ሰው ሚስጥራችሁን ያወጣ ውስጣችሁን ከሰበረው አድምጡኝ። ለምን አባችሁ ነው ሚስጥር የምትይዙት? አዎ ትሳሳታላችሁ፣ ታጠፋላችሁ፣ ትዋሻላችሁ፣ ኃጢአተኛ ናችሁ። ነገር ግን ያን ስህተታችሁን ከዓለም ከደበቃችሁ ልባችሁስ ደስታችሁን የሚበላ መሽገር ይዛችኋል። ማን ምን ያመጣል? ማን ነው እናንተ ያላችሁ ችግር እዚህ ምድር ላይ እየሌለ? ዓለም ሁሉ አንድ ላይ ችጋራም ነው። አብሮ ሚስጥር ብላችሁ አትጨነቁ። እየወደቃችሁ በደስታ ኑሩ።